ሰላም እንዴት ናችሁ ውድ የዩቲዩብ ቻናሌ ቤተሰቦች ይሄ ዲኤም ኢትዮ ቴክ ዞን ነው። በዛሬው ቪዲዮ ላይ የማሳያችሁ እንዴት አድርገን ሩትን በመጠቀም የስልካችንን ፎንት ወይም ደግሞ ስልካችን ላይ ያለውን የአጻጻፍ ስታይል መቀየር እንደምንችል አሳያችኋለሁ። እንግዲህ ሩት ምን እንደሆነ ማታውቁ ካላችሁ ስለ ሩት የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። ከዛ በተጨማሪም ስልካችንን እንዴት አድርገን ሩት ማድረግ እንደምንችል የሚያሳይ ቪዲዮ አለኝ፣ እሱን ማየት ትችላላችሁ። ስለዚህ አሁን እንዴት አድርገን የስልካችንን ፎንት ስታይል እንደምንቀይር እናያለን ማለት ነው። በቅድሚያ ምንድነው የምናደርገው? ስልካችን ሩት መሆኑን ቼክ እናደርጋለን። እዚህ ጋር እንደምታዩት ሩት ቼከር ቤዚክ ምትል አፕሊኬሽን አለች፣ እሷን እከፍታታለሁ። ስልካችን ሩት መሆኑንና ለመሆኑን ለማረጋገጥ የምጠቅመን አፕሊኬሽን ነች። ከዛ በኋላ እዚህ ጋር መጣና ቬሪፋይ ሩት ምትላለች፣ እሷን አንዴ ነካታለሁ። ልክ ስነካት እዚህ ጋር እንደምታዩት ኮንግራቹሌሽንስ ሩት አክሰስ ኢዝ ፕሮፐርሊ ኢንስታልድ ኦን ዚስ ዲቫይስ ይችላል። እንግዲህ እኔ ስልክ ሩት ሆኗል ማለት ነው። እንግዲህ እናንተ ስልክ ሩት ካልሆነ እንደዚህ አይላችሁ ማለት ነው። ስለዚህ በቅድሚያ ስልካችሁን ሩት ማድረግ አለባችሁ ማለት ነው። ከዛ በመቀጠል ምንድነው የምናደርገው? አሁን እየተጠቀምኩበት ያለውን የፎንት ስታይል አሳያችኋለሁ። እዚህ ጋር እንግዲህ ሴቲንግ ላይ እንደምታዩት አሁን እየተጠቀምኩበት ያለውን የፎንት ስታይል እንደምታዩት ይሄን ይመስላል ማለት ነው። ስለዚህ ይሄንን ፎንት ስታይል ነው እኔ ወደምፈልገው የፎንት ስታይል የምቀይረው ማለት ነው። ስለዚህ ከሴቲንግ እንወጣና የስልካችንን ፎንት ስታይል ለመቀየር የምታስፈልገን አፕሊኬሽን አለች። እንግዲህ እቺ አፕሊኬሽን ፎንት ፊክስ ትባላለች። እንግዲህ እቺን አፕሊኬሽን ከቴሌግራም ቻናሌ ላይ ማውረድ ትችላላችሁ። የቴሌግራም ቻናሌ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። እንግዲህ አሁን ምንድነው የምናደርገው? ፎንት ፊክስ የሚባለውን አፕሊኬሽን እንከፍተዋለን ማለት ነው። ፎንት ፊክስ እንግዲህ እዚህ ጋር የምታዩትን ይመስላል። ከፍተዋለሁ ማለት ነው። እንግዲህ እንደምታዩት አሁን ፎንት ፊክስ የሚባለው አፕሊኬሽን ከፍተዋል ማለት ነው። እዚህ ጋር እንደምታዩቸው ፎንት ፊክስ ላይ በርካታ የፎንት ስታይሎች ይገኛሉ ማለት ነው። ከናንተ የሚጠበቀው የምትፈልጉትን የፎንት ስታይል መምረጥ ብቻ ነው ማለት ነው። እዚህ ጋር ማየት ትችላላችሁ። በጣም ብዙ የፎንት ስታይሎች ይገኛሉ። እስቲ እኔ አንዱን የፎንት ስታይል መርጬ አሳያችኋለሁ። እዚህ ጋር እንደምታዩት ቻንጋ 1 የሚል የፎንት ስታይል አለ። እሱን መርጬ ላሳያችሁ። ቀጥታ እነካዋለሁ። ልክ ስትነኩት እዚህ ጋር ፎንቱ ምን እንደሚመስል በተለያዩ ሳይዞች ያሳያችኋል ማለት ነው። ወደ ጎን ስታረጉት ደግሞ እያንዳንዱ ፎንቱ ላይ የሚገኙት ሌተሮች ምን እንደሚመስሉ እዚህ ጋር ያሳያችኋል ማለት ነው። ከዛ አሁንም ወደ ጎን ስታረጉት ኢንፎ የሚለው ላይ ደግሞ ስለ ፎንቱ ኢንፎርሜሽን ያሳያችኋል ማለት ነው። ስለዚህ አሁን ይሄን ፎንት እንዴት አድርገን ኢንስታል እንደምናደርግ እናያለን። ስለዚህ ይሄን ፎንት ኢንስታል ለማድረግ ከታች እንደምታዩት እዚህ ጋር የዳውንሎድ ምልክት አለች፣ እሷን ትነኳታላችሁ። እንግዲህ የዳውንሎድ ምልክቷን ስትነኩ እንደዚህ አይነት ዊንዶ ይመጣላችኋል። ከዛ እናንተ ምንድነው የምታደርጉት? እዚህ ጋር ኢንስታል ምትለውን ትነካላችሁ ማለት ነው። ከዛ እንዲህ አይነት ፔጅ ይመጣላችኋል። እንግዲህ ይሄ ምንድነው የሚላችሁ? ስልካችሁ አሁን እየተጠቀመበት ያለውን የሲስተም ፎንት ይቀይረዋል ብሎ ነው እየነገራችሁ ያለው። እኛ ደግሞ የፈለግነው ሲስተሙ አሁን እየተጠቀመበት ያለውን ፎንት መቀየር ስለሆነ እዚህ ጋር ከታችን መጣና ኢንስቶል ምትለውን እንነካታለን ማለት ነው። ከዛ እዚህ ጋር እንደምታዩት ስልካችሁን ሪቡት አድርጉት ይላል። ያው ስልካችንን ዘግተን እንከፍተዋለን ማለት ነው። እሺ እንግዲህ አሁን እንደምታዩት ስልኬን ሪቡት አድርጌዋለሁ። ስለዚህ አሁን ፎንቱ መቀየሩን ቼክ እናደርጋለን። ስለዚህ አሁንም እዛው ሴቲንግ ላይ እንሄዳለን። እንደምታዩት መጀመሪያ ላይ ከነበረው ፎንት ወደዚህኛው ፎንት ቀይሮልኛል ማለት ነው። ይሄው እዚህ ጋር ማየት ትችላላችሁ። መጀመሪያ የነበረውን ፎንት እዚህ ጋር በመታዩት ቦልድ በሆነ ፎንት ቀይሮልኛል ማለት ነው። ሩትን በመጠቀም በቀላሉ የስልካችሁን ፎንት በዚህ መልኩ መቀየር ትችላላችሁ ማለት ነው። እንግዲህ ሩትን በመጠቀም በርካታ ነገሮችን መስራት ይቻላል። የዛሬው ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። በተጨማሪም እንደዚህ አይነት አዳዲስ ቪዲዮዎችን ደግሞ ስለቅ ማሳወቂያ እንዲደርሳችሁ የደውል ምልክት መጫን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። ይሄ ዲኤም ኢትዮ ቴክ ዞን ነው።